የእግዚአብሔር ቃል ሲናገር በኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ እንዲህ ይላል ምድርም ባዶ ነበረች አንዳችም አልነበረባትም ጨለማም በጥልቁ ላይ ነበረ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል እግዚአብሔር አምላክ ባንድም በሌላ ይሰራል የእግዚአብሔር መንፈስ አሁንም በውሃ ላይ ይሰራል እሁድ ታህሳስ 11 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ ታህሳስ 13 ሙሉ ቀን በውሃ የሚጸለይበት ልዩ ጊዜ በእነዚህ ቀናቶች እግዚአብሔር ድንቅና ታምራትን ያደርጋል በእነዚህ ቀናቶች ታላቅ የነጻ መውጣት ጊዜ ይኖራል ከማንኛውም የጨለማ ስራቶች የምትፈቱበት በጌታ ቃል የምትጽናኑበት እግዚአብሔር አምላክ በባሪያው አልፎ ከሰው አቅም በላይ የሆኑትን ነገሮች ሁሉ በዚህ ይፈታል ይህንን ድንቅ በረከት እንድትካፈሉ ጋበዝናችሁ ከኋላ የሚከተሉ ጭንቅላት ላይ የተቀመጡ በሽታ የሆኑ ሽባ ያረጉ አጋንንቶች በጌታ በኢየሱስም በገሊላ ውሃ ውስጥ እንደተቀበሩ ዛሬ አላቶቻችሁ በዚህ ውሃ ውስጥ በመናገረው ቃል ይቀበራሉ በስኬት በእልልታ እንዳይሆን እልልታ የሚቀማ መንፈስ በእናትሽ ዘር በኩል አለ አናው አውሊያን እሱ መንፈስ ዛሬ አናቱን ወጋው አለኝ ማዓዛ የእግዚአብሔር መንፈስ ማዓዛን ጥራት ይለኛል አባ ምክንያቱም እግዚአብሔር ባህር አሻግራታለሁ አለኝ አሜን ወደ ውጭ ሀገር ልካታለሁ አለኝ ለዘሮችሽ በረከት አረግሻለሁ አሜን ለ18 አመት በቶንሲል ተታመም ነበረች ልጅም ደግሞ እንዲሁ በጨጓራ ተታመም ነበረችና እና አንዳንድ ቦታ ወስተናል ግን ብዙ ልትፈወስም አልቻለችም መጣው ዋውን እጂ ወደ በታይርኩኝ ማለት ነው እንደርኩኝ ዋውን ሰጣቸው ውሃ ከጠጡ በኋላ በሁለት ቀን በአንድ ሰከንድ ውስጥ የሁለታቸውም አንድ ጋ ጨጓራም ቶንሲልም አንድ ጋ የሁለቱም አንድ ጋ ተጠርጎ ከህይወታቸው ላይ ወጣ ማለት ነው እግዚአብሔር ያረጋልኝ ውሃ ቀዳውትና በይቃርኩትና ካጠገቡ ቁጭ አርጌ ወፍጮ ቤቴ አስፈጭቼ መጣውና ትንሽ ውስጤ ተረበሽ ያንን ውሃ ቀጣው ሲጠጣ ሰውነቴ ተረበሸና በቃ አዞረኝ ከዛ ባኝ ቤት ገባውና ባኝ ቤት ከተቀመጥኩት ይሄ ነገር አይታይም ያለኝ አማራጭ በመስታጠቢያ ልቀመጥናል ይላልኩና በመስታጠቢያ ተቀመጥ ታያው ነገር እንደ ጨረቃ ነገር ያለው ይመስላል ሌላው ደግሞ እንደ ንፍጥ ነገር ይመስላል ከዛ ይሄ ነገርማ መያዝ አለብኝ ይሄ ለዓለም መመስከር አለብኝ አልኩና በሞባይል ያነሳ ይሄን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን
ይህንን ድንቅ በረከት እንድትካፈሉ ጋብዘናችሁ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።